ነው። አሁን በክልሉ በተጨባጭ 1,710,000 የውስጥ ተፈናቃዮች አሉ። አብዛኛዎቹ ተፈናቃዮች ከምዕራብ ትግራይ፣ ከሰሜን ምዕራብ ከሶስት ወረዳዎች እና ከደቡብ ትግራይ ከደቡባዊ ዞን ከአምስት ወረዳዎች የተፈናቀለ ነው። ይሄ ቁጥር 1.7 ሚሊዮን አካባቢ የሀገር ውስጥ ተፈናቃዮች በትግራይ ክልል በክልሉ የሚገኙ ነው የሚሆኑት። ለእነዚህም የጊዜያዊ አስተዳደሩ በሁሉም ዞኖች ያሉ አመራሮች፣ በሁሉም ወረዳዎች ያሉ አመራሮች ይህንን እርዳታ ስንልክ ወደ የዞኑ ወደ የወረዳውን ስንልክ የቅድሚያ ለተፈናቃዮች እርዳታ እንዲሰጡ አቅጣጫ አስቀምጠን ገምግመን ነው የላክ ነው። ተፈናቃዮቹ አሁን በሚደርሰን መረጃ በጣም ብዙ ችግሮች ላይ እንደወደቁና እርዳታም ያልደረሰባቸው በሺዎች የሚቆጠሩ ሰዎች እንዳሉ አረጋግጠናል። ይህንንም ከፌዴራል መንግስትና የክልሉ ጊዜያዊ አስተዳደር ከፍተኛ አመራሮች በተከታታይ በመገኘት ይህንን ለማስተካከል በየቦታው የወደቀው ህዝባችን ለማንሳት ህይወትን ለመታደግ ጥረታችን የሚቀጥል ነው የሚሆነው። ለማንኛውም 1.7 ሚሊዮን የሀገር ውስጥ ተፈናቃዮች አሉን። በአብዛኛው ከምዕራባዊ ትግራይ የአማራ ልዩ ኃይልና ምልሻ በኃይል የያዘው ያለ አግባብ ያፈናቀላቸው ሰዎች በችሬ፣ አክሱም፣ አድዋና ተንቤን ይገኛሉ። በማጫውም እንዲሁ እነዚህ ተፈናቃዮች። ስለዚህ የእነዚህ ተፈናቃዮች ጉዳይ በሁሉም ዞኖችና ወረዳ ያሉ አመራሮች የተፈናቃዮች ጉዳይ የመጀመሪያ ቅድሚያ ተግባራቸው መሆን ያለበት እርዳታ ሲላክ ተፈናቃዮቹን ይህንን እርዳታ እንዲያገኙ ቅድሚያ እንዲያገኙ ይደረጋል። ቀጥሎ የዞኑና የቦታው ነዋሪዎችን እንደየ ሁኔታው እየገመገሙ እርዳታ እንዲያከፋፍሉ አደራ ለማለት እፈልጋለሁ። ሁለተኛ